ሰላም ጤና ይስጥልኝ ተከበራችሁ ቤተሰቦቻችን የሀገራችን ትኩስና ገብጋቢ መረጃዎች በእያላችሁበት ተቋደሱ ዘንድ የምናሰናዳላችሁን ያፈጣን መረጃዎች መሰናዶ ይዘን ቀርበናል። ማምሻው ልጃችን በደረሰ ሰበር መረጃ በደሴ ላይ ጁንሳው አለኝ ከሚላቸው አዋጊዎች አንዱ የሆነው ከፍተኛ አመራር በቁጥጥር ስር መዋሉን ለማረጋገጥ ይችላልናል። ይሄ በመስሉ ላይ የምትመለከቱትና ዛሬ በቁጥጥር ስር የዋለው የጦር አዛዥ ኮሎኔል ጎሽ ገብረ ሲሆን የተያዘውን በደሴ እንደሆነ ለማወቅ ተችሏል። በዝርዝሩ ወደ ያዝናቸው ሌሎች መረጃዎች ስናልፍ ወራሪው ኃይል ወደ ሚል የሶስት ጊዜ መውክሮ በሽንፈት የተመለሰ ሲሆን በህወሓት ስር እንግባ በሚል በሸኔ አመራሮች መካከል ከፍተኛ አለመግባባት መፈጠሩን ዛሬ የተሰማ ሌላኛው ትልቅ መረጃ ሆኗል። በሌሎች ርዕሶች ደግሞ የአማራ ሚሊሻዎች ቆቦን ከህወሓት እጅ ማስወጣታቸውን፣ በአዲስ አበባ በመሳሪያ ምዝገባ ከባንዳዎች እጅ ከፍተኛ የጦር መሳሪያ መገኘቱን፣ እንዲሁም ጄፍሪ ፌልትማን ኢትዮጵያ የገባበት ዓላማ መጋለጡን ጨምሮ አሁን ያልጠቀስናቸው ሌሎችም ቁልፍ መረጃዎችን ይዘንላችኋል። እስከ ፍጻሜው አብሮነታችሁ አይለየንም። አሸባሪውና ወራሪው ኃይል ባቲን አልፎ ወደ አፋር ለመዝለቅና የሚሊየን መንገድ ለመያዝ ያደረገው ሙከራ ትላንትና በአፋር ልዩ ኃይልና በመከላከያ ተመክቶ ወደ ኋላ ወደ ባቲ መመለሱ ተዘግቦ ነበር። የሃናን አዲስ ዘጋቢዎች ባቲና ከሚሴ አካባቢ ያለውን ሁኔታ በጠዋቱ ዘገባችን አስቃኝቶን ነበር። በከሰዓት መረጃም በአካባቢ ያለውን ሁኔታ መረጃ ደርሶናል። ዛሬ መረጃው እስከተጠናቀረበት ሰዓት ድረስ ወራሪው ህወሓት ወደ ሚሌ ለመሄድ ሶስት ጊዜ ያህል ሙከራ አድርጎ አሁንም እንደ ትላንቱ በአፋር ልዩ ኃይልና በመከላከያ ተመቶ ተመልሷል። ሶስት ጊዜ ያህል እንደገና ኃይል እየጨመረ ወደ ሚሌ ለማለፍ የሞከረው አልሆኑ ሲለው ሙሉ በሙሉ ያለውን ኃይል ወደ ኮምቦልቻ መመለሱን ያናን አዲስ ዘጋቢዎች መረጃውን አደርሶናል። ወራሪው ኃይል በሚሌ እንደማይሆንለት ተረድቶ በገጠመው ከባድ ምት የተነሳ ሚሌ መሄዱን ነገር ተስፋ ቆርጦበታል። ከጧት አንስቶ በሚሌ ሞክሮ መመላለስ ሊቋቋሙ የማይችለውን መሆኑን የተረዳው ወራሪ ሌላኛውን ወረራውን በከሚሴ በኩል አድርጎ ከሚሴ መግባቱ ተረጋግጧል። ወራሪው ታዲያ በከሚሴ በኩል በከሚሴና በባቲ መሃል በሚገኝ የፒስታ መንገድ ለማለፍ ሙከራ አድርጎ በፋኖ ከባድ ምት ቀምሷል። ከሚሴን በፒስታ መንገድ አልፎ ለመሄድና ወደ አዲስ አበባ ለመሄድ የሚወስደውን መንገድ ለመያዝ እንዲሁም ከጅቡቲ የሚመጣውን መስመር ለመቁረጥ ያለ እንቅስቃሴ ወራሪው ማድረጉን ያናን አዲስ ዘጋቢዎች በመረጃ ያገኙትን አድርሶናል። በባቲና ከሚሴ መሃል ያለው የፒስታ መንገድ ከባድና የሚቀመስ አለመሆኑን ተነግሯል። ወራሪው አሁን ላይ ከምት የተረፈ ኃይሉን ወደ ኮምቦልቻ መልሶ አስገብቷል። የደረሰበትን ምት ተከትሎ ኮምቦልቻ ላይ ተኩስ ዘረፋ እንደ አዲስ በማድረግ ላይ መሆኑን ተነግሯል። ድል ሳይጠፋው በብዙ ቁጥር ከነ መሳሪያው በባንዳ ክህደት ከጀርባው ተወክቶ ከደሴና ኮምቦልቻ አካባቢው ወደ ኋላ ያፈገፈገ የሀገር መከላከያ ሰራዊት አሁን ላይ ሸዋሮቢት አካባቢ ራሱን በሚገባ በማደራጀት ከሌሎች የወገን ጦር ጋር በመሆን የተጠናከረ ምት ወራሪው ላይ ለማሳረፍ ዝግጅት መጨረሱን መሰማቱንም ያናን አዲስ ዘጋቢዎች መረጃ ያደርሷል። ሸዋሮቢት አካባቢም የወገን ኃይልና የአካባቢው ወጣቶች በተጠናከረ መልኩ እየተደራጁ መሆኑን ተነግሯል። በባቲ አካባቢ እንዲሁም ከሚሴን ፋኖና ወጣቱ ከሸኔ ታጣቂ ጋርም ውጊያ ማድረጋቸው ተሰምቷል። ታዲያ ከገለልተኛ አካል ማረጋገጥ ባይቻልም ሾልኮ የወጣው መረጃ በተባለ መሰረት በባቲ አካባቢ የሸኔ አዛዥ እንደሆነ የተነገረለት ቀሬንሶና የሸኔ ዋና አዛዥ መሆኑ የሚነገረው ጃልመሮ መካከል ከፍተኛ አለመግባባት መፈጠሩ ተነግሯል። የልዩነቱ ምክንያት በከሚሴ አካባቢ የሚንቀሳቀሱ የሸኔ ቡድን በህወሓት ትእዛዝ ስር ይግቡ በሚል በጃልመሮና የህወሓት አለቃዎች መታዘዙን በመቃወም ነው ተብሏል። እዚህ ጋር የጥንቃቄ መልእክት ለደብረ ብርሃንና የአካባቢዋ ነዋሪዎች አለ። ከደቂቃዎቹ በፊት በደብረ ብርሃን አካባቢ ተኩስ መሰማቱን ተከትሎ ውዥንብር እየተነዛ ሲሆን፣ የከተማው ተኩስ ግን ዘማች ሚሊሻዎቹ ወደ ግንባር ሲጓዙ የተኮሱት መሆኑን የአካባቢው ማህበረሰብ በመረዳት ከባንዳ የማሸበር ወሬ ራሱን እንዲጠብቅ የጥንቃቄ መልእክት እናስተላልፋለን። የደብረ ብርሃን ማህበረሰብ በአካባቢያቸው ያለውን ሁኔታ ማወቁን ተገቢ ሲሆን፣ ንቁ በሆነ አቋም አካባቢ መጠበቅም ተገቢ ነው እንላለን። ከሌላ ግንባር በተገኘ መረጃ የአማራ ሚሊሻዎች ቆቦን ከህወሓት እጅ ማስወጣታቸው ተረጋግጧል። በወራሪው የህወሓት ኃይል ተይዞ የቆየውና ከፍተኛ ዘረፋ ሲካሄድበት የቆየው ቆቦ አካባቢ በአካባቢ ተዋጊ አርሶ አደሮች ቁጥጥር ስር መዋሉን ለማወቅ ተችሏል። አየር ኃይል በተደጋጋሚ ቆቦ አካባቢ በሚገኘው የህወሓት ካምፖች ላይ ድብደባ ሲፈጽም የቆየ ሲሆን፣ በቆቦ አቅራቢያ የሚገኘው ዞብል ተራራን አናስነካም ብሎ የቆዩት የአማራ ሚሊሻዎችም ከዚሁ ተራራ ወደ ቆቦ እየገቡ ጁንታውን እንቅልፍ ነስቶት ቆይተዋል። አሁን ታዲያ በመጨረሻም ተሳክቶላቸው
ቆቦን ከህወሓት እጅ ለመንጠቅ ችሏል። ቆቦ ላይ የተቆረጠው የህወሓት ኃይል ታዲያ መልሶ ጥቃት እንዳይደርስ እነዚህ ታዋጊ አርሶ አደሮች ድጋፍ ያሻቸዋል ተብሏል። በሌላ መረጃ የራያ ፋኖችና ሚሊሻዎች የወልዲያ ከተማን ጻ ለማውጣት እየገሰገሱ እንደሆነም ከአንዳንድ ምንጮች መረጃዎች ቢደርሱንም አሁን ላይ ግን ይህን መረጃ ሙሉ ለሙሉ ለማረጋገጥ ስላልቻል ለጊዜው በዚህ ጉዳይ ላይ ምንም ለማለት አንችልም። ይሁንና በአሁኑ ወቅት ከኮረም ወልዲያ የሚደረገ እንቅስቃሴ በሙሉ እንደተቋረጠ ተሰምቷል። የራያ ፋኖችና ሚሊሻዎችን ተገድሎ ለማጠናከር በወልዲያ ዙሪያ በመርሳ በሲሪንቃ በውጫሌና ወረባቦ ተመሳሳይ ትግል የጀመሩ ፋኖችና ሚሊሻዎች በቅርብ ካለው መከላከያ ጋር በመገናኘትና በመቀናጀት የነጻነት ትግሉን እንዲያጠናክሩ ጥሪ ተደርጎላቸዋል። በቀጣይ መረጃችን በአዲስ አበባ በመሳሪያ መዝገባ ከባንዳዎች እጅ ከፍተኛ መሳሪያ መገኘቱ ተሰምቷል። ከትላንት በስቲያ በአዲስ አበባ ከተማ አስተዳደር ያቀረበውን ጥሪ ተከትሎ የአዲስ አበባ ከተማ ነዋሪዎች ለጸጥታ ስራው ከፍተኛ ትብብር እያደረጉ መሆኑንና ከፍተኛ ቁጥር ያለው መሳሪያ መመዝገቡን የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀና ያደታ ዛሬ ለኢትዮጵያ ፕሬስ ድርጅት አስታውቋል። ለመንግስት መረጃ አቅርበት ያለውና ህወሓትን ከጥንት መሰረቱ ግፎቹን ሴራዎቹን ሲያጋልጥ የኖረው ጋዜጠኛ አርአያ ተስፋ ማርያም ስለመሳሪያ ማስመዝገቡ ባሰፈረው መረጃ እጅ ከግምት በላይ የሆነ ባንዳ መሳሪያ ታጥቆ እንደነበረ መረጃውን አውጥቷል። አርአያ በትዊተር ገጹ እንደሰፈረው ባለፉት 24 ሰዓታት በአስቸኳይ ጊዜ አዋጁ አዲስ አበባ ላይ የተመዘገበው ቀላልና ከባድ መሳሪያ እጅግ የሚያስደነግጥና ሞራል የሚፈታተን ሆኖ ተገኝቷል ብሏል። እነዚህ ሰዎች ሲል ባንዳዎች ጎረቤቶቻቸውን ጭምር ለመረፍረፍ ዝግጁ ነበሩ። የዘር ታማኝነት አውሯቸው አብሯቸው ለአመታት የኖሩ ጎረቤቶች ላይ አጋጣሚ ቢፈቅድ ሊያደርሱ የሚችሉ ጥፋት ክብደትና ብዛቱ በመሳሪያ ማስመዝገቡ እውነቱ ፍርጥረት ብሎ መውጣቱን ተናግሯል። ይሄ ክህደት እርምጃ ባይወሰድበት ባንዳዎች ከፍተኛ ጉዳት ሊያደርሱ የተዘጋጁ ነበሩም ሲል ከብስጭት ስድብ ጋር የመሳሪያውን ሚስጥር አውጥቶታል። ታዲያ መስተዳደሩ ለሶስተኛ ቀን መሳሪያ ማስመዝገቡ እንዲቀጥል ዛሬ ላይ ወስኗል። እንዲሁም መስተዳደሩ ባቀረበው ጥሪ መሰረት ዛሬም በርካታ አመራሮችና ወጣቶች ወደ ግንባር የዘመቱ ሲሆን ነዋሪው በብሎክ አደረጃጀት ራሱን በማደራጀት የአካባቢውን ሰላምና ደህንነት ለማስጠበቅ ከጸጥታ አካላት ጋር እየሰራ መሆኑን የከተማ ጸጥታና ሰላም ኃላፊው ገልጿል። እንደ ዶክተር ቀና ማብራሪያ ከዚህ በፊት የተመዘገበ መሆነ ያልተመዘገበ የጦር መሳሪያ ያላቸው የከተማው ነዋሪዎች መሳሪያቸውን በአዲስ እንዲያስመዘግቡ በቀረበው ጥሪ መሰረት ከማክሰኞ ከሰዓት ጀምሮ በአቅራቢያቸው በሚገኙ ፖሊስ ጣቢያዎች ማስመዝገብ ጀምሯል። እስካሁንም ተመዝጋቢው በርካታ ቁጥር ያለው በመሆኑና በተቀመጠው ጊዜ መዝገባው ሊጠናቀቅ ባለመቻሉ መዝገባው እስከ ነገ ማለትም ጥቅምት 26 ቀን 2014 ዓ.ም ድረስ መራዘሙን ዶክተር ቀና አስታውቋል። በዚህ ጊዜ ውስጥ የጦር መሳሪያ ላስመዝገበው ነዋሪዎች እንዲያስመዘግቡ ዶክተር ቀና አሳስቧል። ጋዜጠኛ ራይ በበኩሉ አሳፋሪ በሆነ መልኩ ባንዳ ጎረቤቱን ለመምታት ዝግጅት አድርጎ እንደነበረ የመሳሪያው ምዝገባ ጋልጧል ብሏል። አስተያየት ሰጪዎች የዚህ አይነት የጠነቃቄ እርምጃ ጁንታው ያኔ ከአዲስ አበባ ወደ መቀሌ ስልጣኑን አጥቶ ሲሄድ ጀምሮ መደረግ ነበረበት ሲል፣ አሁንም በመላው የሀገሪቱ ከተሞች ይሄ የጠነቃቄ እርምጃ መደረግ አለበት ሲሉም ጥሪ አድርጓል። ወደ ተከታይ መረጃችን ስናልፍ ኬንያ ድንበር ዘጋች የተባለው ውሸት ሆኖ ተገኝቷል። በሌላ በኩል የአሜሪካ ኤምባሲ በመረጃ ማሸበሩ ቀዳሚ አካል ሆኗል። ከሰሞኑ የወራሪው ደሴና ኮምቦልቻ መግባት ተከትሎ የማያባራ የመረጃ ጦርነት መከፈቱን ሃናን አዲስ በዜና መረጃ እየወጡ ያሉትን አጋልጠን ነበረ። የአሜሪካ የብሪት ጦርነት አንዱ ስትራቴጂ የሆነው ህዝብን ከመንግስት የመነጠል ነገር ያለቀለት እያስመሰሉ ህዝብ መንግስትና መከላከያው ላይ ያለውን እምነት መናዱ የቦስኒያል ኢትዮጵያ ላይ ከቀናት በፊት ጀምሮ እጅግ ጠንክሮ በየቀኑ እየወጣ ይገኛል። በትላንትና የሃናን አዲስ መረጃ ከሶስት ያላነሱ ጽሁፎች የመንግስት ኃላፊዎች ጥገኝነት እያሰቡ ነው ሲል መውጣቱን ከነጨራሹ ጠቅላይ ሚኒስትሩ ሊሸሹ ነው የሚል መረጃ የሚመስል በማር የተለወሰ ማሸበር ማውጣቱን አስደምጠን ነበረ። ዛሬ ላይ ይህ መረጃ ጠንክሮ ቀጥሏል። ሀገር ችግር ውስጥ እንደሆነችና አዲስ አበባ በወራሪው ህወሓትና ሸኔ መከበቧን ዋና ሚዲያዎች ጭምር የሽብር መረጃ ሲያሰራጩ ውሏል። የአዲስ አበባ ጦርነት በዚህ ቀን ያልቃል የሚልም ማሸበር የሃናን አዲስ ተመልክታለች። መረጃው ተአማኒ እንዲመስል የሌሎች ሀገራት መግለጫ በማስመሰል ሁሉ የሽብር ስራው እየተሰራ ነው። ዛሬ ላይ በተለይ ኬንያ የኢትዮጵያ ጦርነት አስግቷት ድንበሯን ዘጋች፣ ከባድ ጥበቃ እያደረገች ነው የሚል የተፈበረከ መረጃ ብዙ ሚዲያዎች ላይ ሲሽከረከር ውሏል። የኬንያ ብሔራዊ ፖሊስ አገልግሎት ይህንን በሬ ወለድ ማሸበር ሴራውን ራሱ መረጃውን በማስተባበል መልስ አውጥቷል። የኬንያ ፖሊስ እንዳለው ኬንያ የኢትዮጵያ ድንበሯን በፍጹም አልዘጋችም፣
ሚዲያው የሚያወራው ውሸት ነው። ኬንያ በጎረቤቷ ያለውን ሁኔታ ተከታተላለች። ድንበር ላይ የጸጥታ ስራችንን ከመደበኛው ከፍ አድርገናል። እውነቱ ይሄው ነው ሲል የኢትዮጵያን የማሸበር መረጃ ማጋልጧል። በመረጃ ማሸበሩ ቀንደኛ ተሳታፊ የሆነ ያለው ደግሞ በኢትዮጵያ የሚገኙ የአሜሪካ ኤምባሲ ራሱ ሆኖ አርፎታል። የአሜሪካ የብሪድ ጦርነት አስፈጻሚ መሆኑንም አስመስክሯል። ዛሬ ሁለት ማስጠንቀቂያና መረጃ ብሎ ያወጣው ሲሆን በኢትዮጵያ የምትገኙ አሜሪካውያን ለዘመድ አዝማዶቻችሁ በህይወት መኖራችሁን ማስረጃ ላኩ ሲል አገሪቱ ከፍተኛ ዘቅት ውስጥ ገብታ የምትታትር እንደሆነች ለማስመሰል ሞክሯል። የአሜሪካ ኤምባሲ ሰራተኞች በፍቃዳቸው ሀገር እንዲለቁ ፈቅጃለሁ ሲል ሌላ ውዥንብር እየነዛ ይገኛል። ማምሻውን ደግሞ ኤምባሲው ባወጣው ጽሁፍ በኢትዮጵያ ያለው ጸጥታ ሁኔታ ባለፉት 7 ቀናት አስጨናቂ በሆነ መልኩ ተፍረክርኳል። ግጭቱ እየባሰ የሚመጣ በመሆኑ በአማራና አፋር እንዲሁም ትግራይ የህዝብ አለመረጋጋት ይነሳል ሲል አረጋግጧል። አዲስ አበባን ከሰሜን ከተሞች ጋር የሚያገናኘው መንገድ በፌዴራል መንግስቱ ትዕዛዝ ተዘግቷል። ይህ አለመረጋጋት መሄጃ ያጡ መንገደኞችን በአጠቃላይ ለፍቃድ መጓዝን ያውካል፣ ይረብሻል ሲሉ ማሸበሩን ተያይዞታል። አሁንም ደግመን የምንለው ኢትዮጵያውያን ግልጽ የመረጃ ጦርነት የተከፈተባቸው መሆኑን አውቀው ማሸበሩ እውነተኛ መረጃ እየመሰለ እያሸበረ እየባሰበት የሚቀጥል መሆኑን ተረድተን ወደ የፈታው ላለመሆን ከባድ ጥንቃቄ ማድረግ ይገባናል። ይህ መረጃ ጦርነት እንዳለ የማይገነዘቡ ካሉም ማስረዳት፣ ነገሩን መግለጽ ተገቢ ነው። አናን አዲስ በየቀኑ በቻለችው አቅም የዚህን ሽብር መረጃ የየቀኑ ትኩሱን እየተከታተለን ለጥንቃቄ ማድረሱን እንቀጥልበታለን። አገር በወሬ አትፈታም። የወሬ ጦርነት አለ። በተለይ በውጭ ሚዲያና ማህበራዊ መድረክ የሚለቀቀው መረጃ እውነት አይደለም፣ አትደናገጡ። አሜሪካና የመረጃ ዘመቻዋ ላይ ንቁ እንላለን። ከአሜሪካ ጋር ከተያዙ ጉዳዮች ሳንወጣ ፌልትማን ኢትዮጵያ የገባበት ዓላማ ተጋልጧል። ህወሓት መስመር ስቶ ያለውን ኃይል ደሴ ላይ ጨርሶ እየተባረረ ወደ መሀል ሀገር ሲገባ መልሶ እንደማይወጣ ያወቁትና አሜሪካና አፍሪካ ህብረት ጦርነቱ ይቁም ይላሉ። የኢትዮጵያ መከላከያ ሰራዊትና የአማራ የአፋር ህዝብ አቋም ለህወሓት እጅግ አስደንግጧል። በዚህ ጭንቀት ህወሓት ላለቆች አድኑ ማለት ጀምሯል። ፌልትማን ኢትዮጵያን ያስረገጣቸው አጀንዳ ይሄ መሆኑን ተረግሯል። አንቂው ሱሌማን አብደላ በፌልትማን ጉዳይ ብዙ ጽፏል። ያን ኢትዮጵያ መግባት ከመከልከላቸው ጀምሮ የቀጠናው ተራማሽ ሆኖ በሊቢያ ሲሪያ ምን ሲሰሩ እንደነበረ ብዙ የተነተነ ነው። ሰውየው ከሰሞኑ ሱዳን ረግጠው በወጡ በሰዓታት ውስጥ ሱዳን በመፈንቅለ መንግስት ተተራምሳለች። ፌልትማን ያናገራቸው ጀነራሎች ናቸው መፈንቅለ መንግስቱን ያደረጉት። ታዲያ ይሄ ሰው በሄደበት ሁሉ ችግር ነው የሚከተለው። ሱሌማን ድርድር የሚጠላ ማናለ ይለናል። ችግሩ ግን ህወሓት ጋር የምንደራደርበት የቀረ የምንለው ዝምድና የለንም። እንዲህ ተዋርደን፣ እንዲህ ተገለን፣ ተዘርፈን ነገ እነርሱ ጋር ቆመን የምንተያይበት ተፈጥሯዊ ግንባር የለንም። እንደ ህዝብ ግን በተለይ የአማራና የአፋር ህዝብ አሁንም ከምን ጊዜውም በላይ ተደራጅተ ሚሊዮን ሆነ ጠላትህን በሚገባው ቋንቋ እናግረው ሲልም የፌልትማን የድርድር ግፊት አጀንዳው አትስማ ሲል አጋልጧልም። ፌልትማን ስለ ኢትዮጵያ ያኔ በመለስ ዘመንም ተሳስተው ነበረ። ይህንንም ራሳቸው በአንድ አጋጣሚ ገልጸው ነበረ። ጀፍሪ ፌልትማን ዩኤስአይፒ ባዘጋጀው ሴሚናር ላይ ሲናገር ብዙ ኢትዮጵያውያን በመለስ ዜናዊ ቀብር ላይ የተባበሩት መንግስታት ዋና ጸሐፊን ወክዬ ባደረጉት ንግግር ምክንያት ገለልተኛ አይደለህም ብለው ይወቅሱኛል። ራሴም በሆን ያኔ ባደረጉት ንግግር ዛሬም ድረስ እጸጸታለሁ። ስለምናገረው ነገር በቂ እውቀት አልነበረኝም ብሏል። ስላለፈው ብቻ ሳይሆን ዛሬም ብዙዎቻችን እያልን ያለ ነው ይሄን ነው። ገለልተኝነት ብቻ ሳይሆን በቂ እውቀት ስለሚጎለው ከአቅሙ በላይ በሆነ ጉዳይ ላይ ልዩ ልዑክ መደረጉ ከመጀመሪያው ቀን ጀምሮ ስህተት እንዲሰራ እያደረገው ነው። ስለዚህ በጡረታ ገንዘቡ ኖሮ ቢከብደውም በማያውቀው ጉዳይ ገብቶ ከሚዘባርቅ በፍቃዱ የአሜሪካን ስልጣን ቢለቅ ይሻለዋል። ፌልትማንን ኢትዮጵያ አታውቃትም፣ ልታውቃትም አትችልም ልንለው ይገባል። አሁንም ወደ ኢትዮጵያ የመጣው አሜሪካ ከፍተኛ ጫና በቀናት ውስጥ አድርጋ ነው። ኖቬምበር 1 የመሳሪያ ሽያጭ ማዕቀብ ጣለች። ኖቬምበር 2 ኢትዮጵያን ከአጎዋ አስወጣች። ታዲያ ይሄ ጫና ፌልትማንን ለማምጣት እንደ ጥርጊያ ነበረ። በጫና ብዛት ግን ኢትዮጵያ ከትግሏ ዝንፍ አትልም። የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።